እንደ አውሮፓውያን አቆጣጠር በ1930ዎቹ እንግሊዝ ብዙ ሀገራትን በቅኝ ግዛት ያዘችበት ጊዜ ነበር። የራሷንም ሀገር ዜጎች ቅኝ ግዛት ወደምትገዛቸው ሀገር በመላክ እንዲያሰለጥኗቸውና የኑሮ ዘይቤያቸውን እንዲያሻሽሉም ታደርግ ነበር። በሷ ስር ካሉ ሀገራትም ውስጥ ማሌዥያ ውስጥ ያለ ኢቫን የሚባል ጎሳ ነበር። እነዚህ ጎሳዎች ምንም ስለ ዘመናዊ ኑሮ ማያውቁና በጣም ኋላ ቀር ነበሩ። እነሱ ጋር የመጣ የውጭ ሰው ቋንቋቸውን ለመልመድ ከነሱ ሴቶች ጋር መተኛት አለበት የሚል ባህል ነበራቸው። ጆን የሚባል አንድ እንግሊዛዊ ወጣት እነዚህን ጎሳ ሊያስተምርና ሊያሰለጥን ወደዚህ አካባቢ ይመጣል። ነገር ግን ጎሳው ጋር በነበረው ቆይታ ሕይወቱ አስቦት ወደማያውቀው አቅጣጫ ይሄድበታል። ዛሬ የምናየው በ2003 The Sleeping Dictionary በሚል ርዕስ የወጣውን የፍቅርና ድራማ ይዘት ያለውን ፊልም ነው። የፊልሙ ዋና ገጸ ባህሪ አንድ ወጣት የሆነ እንግሊዛዊ ዜግነት ያለው ጆን የሚባል ሰው ነው። እሱም ወደ ሳራዋክ የምትባል ምንም ያላደገች ሀገር ይሄዳል። የሀገሪቷን ቋንቋንም ስለማያውቅ መግባባት በጣም ይከብደዋል። አንድ እንግሊዘኛ የሚችል ባላንሳ የሚባል ሰው አግኝቶ ሄነሪ የሚባል እንግሊዛዊ አለቃ ጋር ይወስደዋል። ሄነሪም ብዙ ዓመት እዛ ስፍራ እንደኖረና ጆን ከሌሎቹ ስፍራዎች ለምን ይህን ስፍራ መርጦ እንደመጣ ይጠይቀዋል። እሱም ሀገሪቷን ለማሰልጠን እንደመጣና አባቱ እዚህ ቦታ እንደሰራ ይነግረዋል። ሄነሪም የአካባቢው ሰው በጣም ለማስተማር ከባድ ስለሆኑ ዝም ብሎ ልፋት ይሆንብሃል ይለዋል። በኋላ ላይ ሄነሪ ጆንን የአካባቢውን ጎሳ መሪ ሊያስተዋውቀው አንድ መንደር ውስጥ ይወስደዋል። ሄነሪም ጆንን እዛ እንዳለ ጎሳው ያዘዘውን ነገር በሙሉ መፈጸም እንዳለበት ይነግረዋል። ከዛም ለጆን መጠጥ ይመጣለታል። ነገር ግን ጆ መጠጥ አይጠጣም። ግን ደግሞ ካልጠጣ ንቀት ነው ብለው ስለሚያስቡበት አንስቶ ይጠጣል። መጠጡም የመጣው በጣም ቆንጅዬ በሆነች ሰሊማ በተባለች ልጅ ነበር። መጠጡንም ጠጥተው ከጨረሱ በኋላ ሰሊማ ከጓደኞቿ ጋር የአካባቢውን ጭፈራ ትጨፍራለች። እዛም ያሉት ሰዎች ጆንን የሆነ ነገር እንዳይቀርብላቸው ይጠይቁታል። እሱም ተነስቶ በጣም የሚሰለች ግጥም ሲያነብላቸው ባላንሳ እሱን ለማስቆም ከእርሱ ጋር መጨፈር ይጀምራል። ሰዎቹም በሁለቱ ሰዎች ዳንስ መሳቅ ይጀምራሉ። ጠዋት ላይ ጆን ማታ ላይ በሆነው ነገር በጣም እንዳፈረ ለሄነሪ ይነግረዋል። ሄነሪም ሳሊማን ይዟት መጥቶ እንደ ሚስቱ እንደምትሆንና እዚህ ለመኖር ከፈለገ የአካባቢውን ቋንቋ መማር እንዳለበት፣ ግን እሱ መማር የሚችለው ከሳሊማ ጋር እየተኛ እንደሆነ ብቻ ይነግረዋል። በነገሩም የተደናገጠው ጆን እሱም ማድረግ እንደማይችል ይነግረዋል። ሄነሪ ግን ሰሊማ ነገሩን የምታደርገው ተገዳ ሳይሆን ፈልጋ ስለሆነ የምታደርገው ችግር የለውም ይለዋል። ጆንም እሺ ይተኛሉ፣ ግን ምንም ነገር ከእሷ ጋር አላረገም ይላል። ሄነሪና ሰሊማ በዚህ ሰዓት ተናደው ይሄዳሉ። በኋላ ላይም የአካባቢው ሰዎች ድንበር ጥሰው ከገቡ ቻይናውያን ጋር ይጣላሉ። የአካባቢው ጎሳ መሪ የቻይናዎቹን ጭንቅላት ይዘውለት እንዲመጡ አዞ ነበር። ባላንሳይም ለጆን የሰው ጭንቅላት ነው ብሎ የጦጣ ጭንቅላት ሰጥቶት ወደ ጎሳ መሪው ይሄዳል። ጆንም ምን እንደሆነ ስለማያውቅ የአካባቢው ሰው መሳቅ ይጀምራል። ጆን በጣም እየተቀለደበት ስለሆነ የሆነ ነገር ማድረግ እንዳለበት ይወስናል። ቤቱም ሲሄድ የጆን ሼፍ ጆን ከሴት ጋር አልተኛም ስላለ ወንድ ነው የሚመቸው ብሎ የወንድሙን ልጅ ያስተዋውቀዋል። ጆንም በዚህ ሰዓት በጣም እየተዋረደ እንደሆነ ይሰማዋል። ሰሊማንም አባሯት ከቤት እንድትወጣ ያደርጋል። ሼፉም ሰሊማ የአካባቢውን ሰው መባረሩን ከሰሙ ሰሊማ ቆንጆ አይደለችም እንደምትባል ለጆን ይነግረዋል። ጆንም ሰሊማ አሳዝናው ሐሳቡን ቀይሮ ቋንቋው ምንም አይነት ነገር ሳይፈጽሙ መማር እንደሚፈልግ ነግሯት ይስማማሉ። በቀጣይም ትዕይንት ጆ የሄነሪ ቤት ሄዶ አጌ የምትባለውን የሄነሪን ሚስት ይተዋወቃል። እሷም እዛ አካባቢው ቋንቋ ለመማር ከሴቶቹ ጋር መተኛት እንዳለበት ስለምታውቅ እንዴት ነው ቋንቋውን እየተማርክ ነው ወይ ትለዋለች። ማታም ላይ ጆን እና ሰሊማ በተለያየ አልጋ ይተኛሉ። ሰሊማ ከሴት ጋር መተኛት ካልጀመረ ካገባ በኋላ ምንም ልምድ እንደማይኖረው ትነግረዋለች። ጆም ክላስ ጀምሬ እማራለሁ ብሎ ይቀለድባታል። በዛውም ለምን ከእርሱ ጋር ለመተኛት እንደመረጠች ይጠይቃታል። እሷም እስካሁን ከምታውቃቸው ሰዎች ሁሉ እንደተለየባት ትነግረዋለች። በቀጣይ ቀን ጆን የአካባቢውን ሕፃናት እያስተማረ ነበር። ባላንሳይም መጥቶ ምንም የምታስተምረው ነገር ለውጥ አያመጣም ብሎ ትምህርቱን ያጣጥልበታል። ጆንም ተናዶ ባላንሳይ ውሃ ውስጥ ትንፋሹን ይዞ በመቆየት ጎበዝ ስለሆነ እንወዳደር ይለዋል። ሲወዳደሩ ባላንሳይ ቀድሞ ይወጣል። ጆንም ትንሽ ቆይቶ ይወጣና ያሸንፋል። ያሸነፈበትም ሚስጥር ውሃ ውስጥ ሲገባ የኦክሲጅን ሲሊንደር ይዞ ስለገባ ነበር። የአካባቢው ሰዎች የኦክሲጂን ሲሊንደር ምን እንደሆነ ራሱ አያውቁም ነበር። ውድድሩንም ስላሸነፈ የናቁት የአካባቢው ሰዎች ያከብሩታል። ሲመሽም ሰሊማ ከሕፃናት መጽሐፍ ግጥም እያነበበችለት ነበር።
ጆንም አባቴ ልጅ ያለው ይሄን ግጥም ያነብልኝ ነበር ይላታል። ሰሊማም አባቷ ይሄን መጽሐፍ ያነብላት እንደነበረ ተነግሯለች። ይሄንንም ይያወሩ ይያለ ሰሊማ በቋንቋ የሰውነት ክፍሎቿ ምን ምን እንደሚባሉ ታስተምራለች። ያስተማረችው ወደሱ ጠጋ ትላለች። ተሳስመውም አንድ ላይ ያድራሉ። ከዛ ጊዜ በኋላ በተደጋጋሚ አንድ ላይ ማደር ይጀምራሉ። አንድ ቀንም አንድ ላይ ያድሩና ሰሊማ ወደ ቤቷ ልትሄድ ስትል ጆን ለምን እዚሁ አታድሪም ይላታል። ሰሊማም አንድ አልጋ ላይ ተኝተን ከነጋ መጋባት ይኖርብናል ብላው ትሄዳለች። በሚቀጥለው ቀን ሄነሪ ጆንን ቤቱ ራት ይጋብዘዋል። እዛም የሄነሪ ልጅ ሲሲሊያን ይተዋወቃታል። ሲሲሊያም ከእንግሊዝ ሀገር ትምህርቷን ጨርሳ ነው የመጣችው። የአካባቢውን ሰዎች ባህል ጥናት ስላደረገች እንግዳ ሆኖ ለመጣ ሰው አንድ ሴት እንደሚሰጠው ትነግረዋለች። ነገር ግን ይህ ባህል አሁንም እንደቀጠለ አታውቅም ነበር። ስለ ጆንና ስለ ሰሊማም ስለሰማች ጆንን ፍቅረኛሞች ሆናችኋል እንዴ ብላ ትጠይቀዋለች። ሄነሪም ይህን ሰምቶ ሁለቱ ፍቅረኛሞች ለመሆን ባህሉ እንደማይፈቅድላቸው ይነግራታል። ጆንም በዚህ ሰዓት ከሰሊማ ፍቅር እንደያዘው ይነግራቸዋል። ሄነሪም ይህንን ሲሰማ ተናዶ የማይሆን ነገር ነው፣ ከእርሷ ጋር መሆን ማቆም አለብክ ይለዋል። ሄነሪ እንደዛ ቢለውም ጆን ሰሊማ ጋር መሄዱን አላቆመም። በሚቀጥለው ቀን ጆን ሲሲሊያን አካባቢውን እያሳያት ነበር። ሲሲሊያም ስለ አካባቢው ጥናት ልታደርግ ካሜራ አውጥታ ፎቶ እያነሳች ነበር። ሰሊማንም ፎቶ ስታነሳ ሰሊማ ተናዳ ጆን ሲሲሊያን እንዲያስቆማት ትነግረዋለች። እሱ ግን ፈርቶ ምንም ሳይል ይቀራል። ብዙም ሳይቆይ በአንድ ያልታወቀ በሽታ የሞቱ ሰዎች በጀልባ ይመጣሉ። ጆንም ነገሩን ለማጣራት ከአካባቢው ሰዎች ጋር ይሄዳል። ሰሊማና ባላንሲያም አንድ ላይ ነበር የሚሄዱት። ከመሄዳቸው በፊት አጊ ጆን ጋር ሄዳ ስለ ልጇ ጥሩ ጥሩ ነግራው እሷን ካገባ እድለኛ እንደሚሆንና ሲሲሊያ ቶሎ ሳታመልጥክ አግባት ትለዋለች። ጆንም በጥያቄው ተደናግጦ ወደ ሰሊማ ይሄዳል። እዛም ሰሊማን ከዚህ በፊት እንደሱ አይነት ሰዎች ሲመጡ ከነሱ ጋር ተኝተሽ ነበር እንዴ ብሎ ይጠይቃታል። ሰሊማም አዋቃለሁ ትለዋለች። ቀን ላይም ሲሲሊያ ሰሊማን ፎቶ ስታነሳ ጆን ዝም ስላለ ሰሊማ ተናዳበት ነበር። በዚህም ምክንያት ሰሊማ ትጣለዋለች። ሲነጋም ጆን አንዳንድ የአካባቢው ሰዎች በዚህ በሽታ የተያዙትን ይካታ የሚባል ጎሳ ጋር ይሄዳሉ። እዛም እያሉ አንድ ሰው ወደ ጆን ይተኩሳል። ባላንሳይም ቀድሞ ተኳሹን አይቶት ጆንን ያድነዋል። የተኮሰውንም ሰው ተከትለውት ሲሄዱ በጣም ብዙ ሰዎች ነሐስ ለማውጣት አካባቢውን እየቆፈሩ ነበር። ጆንም በሽታውን ያመጣው ይሄ እንደሆነ ገብቶት ወደ እነ ሰሊማ ይሄዳል። እዛም ሰሊማ የተበከለ ሩዝ በልታ በሽታው ይይዛታል። ምግቡንም የበከሉት ነሐሱን ለመቆፈር የመጡት ሰዎች ነበሩ። ይህንንም ያደረጉበት ምክንያት የአካባቢውን ሰዎች ገለው በቀላሉ ለመቆፈር እንዲመቻቸው ነው። ይህም ነገር ጆንን ስለገባው ነገሩን ለይካታ ጎሳ ያስረዳቸዋል። እነሱም የመጡትን ሰዎች በሙሉ ይገሏቸዋል። በኋላ ላይም ጆን ለሰሊማ ያለውን ፍቅር ይነግራታል። እሷም እንደምትወደው ነግራው እንጋባ ይላታል። ሰሊማ ግን እንዳገባክ ጎሳዬ አይፈቅዱልኝም ትለዋለች። ጆንም ሄነሪ ጋር ሄዶ ሰሊማን ሊያገባት እንዳሰበ ይነግረዋል። ሄነሪም ተናዶ መቼም የማይፈቀድ ነገር ነው፣ ቢያገባትም ለእሷ ጎሳ እንደ ውርደት ስለሚቆጠር እንዳታገባት ይለዋል። ይህንንም ሲያወሩ አጊ እየሰማች ስለነበር ክፍሉ ገብታ ከሰሊማ ጋር ያለውን ነገር በሙሉ እንዲረሳ ትነግረዋለች። ሄነሪም ጆንን ወደ እንግሊዝ ለአንድ ዓመት ሂድና ሲሲሊያን አግባ፣ ካልሆነ ግን ነሐስ ሊቆፍሩ የመጡትን ሰዎች እንዲገድሉ ስላደረግ አሳስርካለሁ ብሎ ያስፈራረዋል። ሰሊማም ደግሞ ከጆን ጋር መለየት እንዳለባትና ይህን ካላደረገች ባላንሳይን እንገለዋለን ብለው ጎሳዋ ያስፈራራታል። ቢያስፈራሯትም ግን አልሰማ ስላለች ያስሯታል። ሄነሪም ካልተለያያችሁ መታሰራችሁ አይቀርም ይላቸዋል። ሰሊማም ጆን እንዲታሰር ስለማፈለግ ከዚህ በኋላ አንድ ላይ አንሆንም ብለው ይለያያሉ። ይሄ ከተፈጠረ አንድ ዓመት በኋላ ጆን ሲሲሊያን ያገባል። በጋብቻቸውም ቀን ሲሲሊያ ጆን ከሰሊማ ጋር ስላለው ግንኙነት ትጠይቀዋለች። እሱም የተፈጠረውን ነገር በሙሉ ሳይደብቅ ይነግራታል። ሲሲሊያ ግን ምንም አልመሰላትም። ከዛም በኋላ ጆንና ሲሲሊያ ወደ እነ ሰሊማ ሀገር ተመልሰው ይሄዳሉ። እዛም ሁለቱ አንድ ላይ ፊልም እያዩ እያለ ጆን ሰሊማን ባይኑ እየፈለጋት ነበር። ሲሲሊያም ጆን ሰሊማን እየፈለጋት እንደሆነ ገብቷት አትፈልጋት፣ እሷ የለችም እዚህ ቦታ ብለው ሰሊማ አግብታ እየኖረች እንደሆነ ትነግረዋለች። በሚቀጥለውም ቀን ጆን ድሮ የሚኖርበት ቤት ይሄዳል። እዛም በጆን ቦታ የተተካ አዲስ አስተማሪ ኔቬል የተባለ ሰው ነበር። ኔቬልም ቤት ውስጥ አንዷ ልጅ ደብድቧት ነበር። ጆንም ይህን ሲያይ ተናዶ ከዚህ በኋላ ልጅቷ ላይ እጁን ካሳረፈ እንደሚገሉ ያስፈራረዋል። አንድ ቀንም ጆን ወንዝ ዳር ቁጭ ብሎ እያለ ሰሊማን ከአንድ ህፃን ልጅ ጋር ያያታል። ልጁም ነጭ ስለሆነ ጆን ልጄ ነው ብሎ ይጠረጥራል። ጆንም ሼፉ ጋር ሄዶ ከሰሊማ ጋር እንዲያገናኙ ይጠይቀዋል።
ሼፉም ሊያገናኛቸው ሞክሮ ሰሊማ ግን መገናኘት እንደማፈልግ ይነግረዋል። ቢሆንም ጆ እንደምንም ብሎ ሰሊማን ያገኛታል። ያዘችውም ልጅ እሱ እንደሆነ ነግራው ጆን አባቱ ልጅ ሆኖ የሚዘፍንለትን ዘፈን ለልጁ ይዘፍንለታል። በቀጣይም ቀን ጆ ለልጁ አሻንጉሊት እየሰራለት ነበር። አጊም ማይታው ለማን እየሰራው እንደሆነ ይገባትና ትዳሩ ላይ መጫወት እንዲያቆም ታስጠነቅቀዋለች። እሱ ምንም ሳይመለስ ጊዜውን ከሰሊማና ከልጁ ጋር ማሳለፍ ይጀምራል። በለንሳይም የሰሊማ ባል ስለሆነ ይህንን ነገር ሲያይ ጆን ጋር ሄዶ ሊገሉ ይሞክራል። ሄነሪም ባላንሳይ የመግደል ሙከራ ስላደረገ መገደል አለበት ይላል። ከዛም ሄነሪ ለጆን መጀመሪያ እዚህ ቦታ ሲመጣ እንደሱ ቋንቋውን ለመማር አንድ ልጅ ተመድባለት እንደነበር ይነግረዋል። ከእሷም ጋር በነበረው ግንኙነት አንድ ልጅ ወልዶ ነበር። እሷም ልጅ ሰሊማ እንደሆነችና አባቷ እሱ እንደሆነ ይነግረዋል። ባላንሲያም ታስሮ የሞት ፍርዱን እየጠበቀ ነበር። ሰሊማም ፍርዱን ተቃርና መገደል እንደሌለበትና ልጃቸውን እንደ አባት ሆኖ እንዳሳደገው ለጆን ትነግረዋለች። ጆንም ምንም አማራጭ ስለሌለው ባላንሳይ ላይ የሞት ፍርድ ያስፈርድበታል። ማታም ላይ ሰሊማ ባላንሳይን ለማስመለጥ ወደ እስር ቤቱ ስትሄድ ጆንን ታገኘዋለች። ጆንም ባላንሳይን ፈቶት ሽጉጥ ይሰጠዋል። ባላንሳይም ሲያመልጥ ጆንና ሰሊማ ከዚህ ቦታ እናምለጥ ብሏት የሚገናኙበትን ቦታ መርጠው ይለያያሉ። ጠዋትም ላይ ሲሲሊያ እንዳረገዘች ለጆን ትነግረዋለች። እሱም ምን ማድረግ እንዳለበት ግራ ተጋብቶ አንድ ደብዳቤ መጻፍ ይጀምራል። ሲሲሊያም ጆን ለሰሊማ ያለውን ፍቅር ስላየች ወደ እሷ መሄድ እንደሚችልና አስገድዳው ከእሷ ጋር ማቆየት እንደሌለባት ትነግረዋለች። ማታም ላይ ሰሊማ ተገዳ የኒቬል ቋንቋ አስተማሪ ሆና ትመደባለች። ሊደፍራትም ሲል እሷና ሼፉ ተጋግዘው ኒቬልን ይደበድቡታል። ሰሊማም ከቦታው አምልጣ ከጆን ጋር እንገናኛሉበት ቦታ ትሄዳለች። ጆንም ቆይቶ ስለደረሰ ሰሊማን ሊያገኛት አልቻለም። በኋላ ላይ ሄነሪ ሰሊማን ያገኛታል። ኒቬልንም እንደደበደበችው እያወቀ ያስመልጣታል። አጊም ሄነሪ ሰሊማን ስላስመለጣት በጣም ትናደዳለች። ሄነሪም ለልጁ አስቦ እንደሆነ ነግሯት ሁሉን ነገር እንደሚያስተካክል ይነግራታል። አጊም ተናዳ ጆንና ሰሊማን ኒቬል እንዲገላቸው ታዘዋለች። ጆንም ሰሊማን እንደምንም ፈልጎ ያገኛታል። ሁለቱም ተቃቅፈው ይሳሳማሉ። ኒቬል ያገኛቸውና ጆንን አስሮት ሰሊማን ያስቸግራታል። በዚህ ሰዓት ይካታ የሚባሉት ጎሳዎች መጥተው ኒቬልን ገለውት ጆንና ሰሊማን ያስመልጧቸዋል። ሰሊማም ወደ ጎሳዋ መሄድ ስለማትችል በጣም ታዝናለች። ጆንም ከኔ ጋር እዚህ ጫካ ውስጥ ተደብቀን መኖር እንጀምራለን ብሏት አንድ ላይ ሲጨፍሩ ታሪካችን ያልቃል።